ሰው ዩን ሰልጃቸው ይባላል እየሰከራስ ቸገራቸውና መከረው አስተምረው አስተምረው ተው መጠጡራው ዋላ እንድቀንን ሰቆ እንደው ሰማይና ምድር የረገጠ ንግዱ ተበላሽ ወጣው እና አባቱ አገኙት መከረው የነስ ልጅ የምን ነው መከረው ደክሬ እንደገና ወደ መጠጥም አባቴ ይቅር ይበሉኝ መስሐቤት አለቀይ አናደደኝ አበሳጨኝ በስጭቱ ለመርሳት በቅርብ ያገኘሁት እርሶን ሳይሆን ጠርሙሱን ነው ስለዚህ ጣጣውኝና ሰከርኩኛ መርከብ አስተማሩ እርግፍ አርጎት በሌላ ቀን ደግሞ እዱ ሰማይና ምድር የረገስ ተወላጅ ደግ ምን ሆነ ነው ሲሉት ከዛ ካለቀይ ጋር ታርቄ ነው አሁን አብዛኝ እኔው መኪና የለኝ እንደና መኪና ስገዛ ምደሰተው ደስተውን አስቀምጨው ለገር መኪና የለላችሁ እንኳን ደስ ያላችሁ ገና ደስ መኪና የገዙኩ ደስታቸው ላይ ነው መኪናውን ያቆሙት ይገርማችሁ ቤት የለላችሁ እንኳን ደስ ያላችሁ ነገ ቤተሰብ ምትደሰት ደስታ እኔ አሁን ገና ብዙ ያላገኘሁት ነገር አለ እኔ ጎደለብኛል እግዚአብሔር እየቆነጠረ እኔን ለማስተሰር አስቀምጦታል ብዬ ነው ማሰብ ሀብልም ሌባ ቤተክርስቲያን ሲሄድ ሀብልን መነጠቁኝ አንገታቸውን የሰጡ ስራሉ ስላልነገረ ነው እኛ በሀብል የተመጻደቀዋል እንዳንሰማ እኮ ሀብል አይደለም አንገት እኮ ነው የሰጡ አረማችሁ ኤክስ እና ራይት አረጋችሁ በጣም ይቅርታ ከወንዶቹ አንድ ከሴቶቹ አንድ ውጤታቸው ነገሩ ለትምህርት እንደሆነ እኔ ሜራሴ እናግራቸው ስንት እንዳገኘው በዚህ በኩል አንተ መቼም ሰው አለ በሽታ አንተ እሺ አንቺ እቴ አንቺ ነው ነጠላ ያለበሽ መቼም ነጠላ ሳትለብሻት መቼም ይያለ ክርስቲያን ነሽ አይደል አምስት 19 ላይ መለኪያዎች አስቀምጧል የጥሩ ክርስቲያን መለኪያና አንድ ክርስቲያን ያልተሳካለ ሰው መለኪያ ምንድነው ብለን ቅድም ያልኳቸው ፈቃዳተ ስጋና ፈቃዳተ ነፍስ የምንላቸው መለኪያዎች አሉ። በነገራችን ላይ ቅዱስ ጳውሎስ እነዚህን መለኪያዎች ለክርስቲያን ለጥሩ ሰውና ለመጥፎ ሰው ሲናገር ራሱ ያሟላቸው ነው። የመጽሐፍ ቅዱስን የጻፉ ሰዎች ልቦለድ አይደለም የጻፉ ገጸ ባህሪ ፈጥረው ካራክተር ፈጥረው እንዲቢባል ጥሩ ነው እንዲቢባል ሰው ሊሰማው ይችላል ብለው ጉሳተ ልብ የልቦለድ መጻፍ አይደለም የጻፉ ለራሳት ማርክ እየሰጣ እኔ በቀደም ቁጭ ብዬ ነው ከዘጠኙ ስንት አገኛለሁ የቁጭ ብዬ ራሴን እየመዘንኩ ነው የሚገርም ስንት እንዳገኘው አልነግራችሁ ያን በነግራችሁ ትምርቱን አሰሙት አልናገር እስኪ እንደው እናንተ እዚህ ውስጥ ያላችሁ ሰዎች እኔ ስጠራ ኤክስና እኔ ውስጥ አለ ይሄን ኤክስ ራይት ያረጋችሁ ልጅስቲ አትንገሩ ለኔ በውስጣችሁ የመንፈስ ቅዱስ ፍሬዎች መንፈስ ቅዱስ ያደረበት ሰው የጥሩ ክርስቲያን መለኪያዎች 9 ናቸው። አንደኛ ፍቅር ራይት አረጋችሁ ኤክስ ራይት አረጋችሁ ኤክስ አረጋችሁ አትንገሩ አውርቻችሁ ነው ምክንያቱም የማንም ገመና የማወቅ መብት የለንም እኔም አልነገርኳችሁም። ሁለተኛ ደስታ፣ ሶስተኛ ሰላም፣ አራተኛ ትዕግስት፣ አምስተኛ ቸርነት፣ ስድስተኛ እምነት፣ ሰባተኛ የዋህነት፣ ስምንተኛ በጎነት፣ ዘጠነኛ ራስን መግዛት። አረማችሁ ጊዜ ልስጣችሁ አረማችሁ ኤክስ እና ራይት አረጋችሁ በጣም ይቅርታ ከወንዶቹ አንድ ከሴቶቹ አንድ ውጤታቸው ነገሩ ለትምርት እንደሆነ እኔ ሜራሴን ነግራቸው ስንት እንዳገኘው በዚህ በኩል አንተ መቼም ሰው አለ በሽታ አንተ ማነስ ቡሩክ ቁማል ቁም እሺ አሁን ስጠራኔ ኤክስ ያ ካንተራስ እሱ ፍቅ ለራስ ቡሩክ ፍቅር ራይት ኤክስ በጣም እኔ ኤክስ እሺ ደስታ ራይት እኔም ራይት በእውነት ነው
እኔ ደስታ ምን ማለት ነው አብራራው ነው በኋላ እንቻርስነ ሰላም ራይት አለ ሰላም አለ ሰፈር ቡም ባለ ፍንዳቱን አይደለም እንደሆነኛ ያ ተጣራ ሰላም አለ አዋር በኋላ አብራራው ነው እሺ አራተኛ ትግስት ብሩክ ኤክስ እሺ አምስተኛ ቸርነት ራይት ወብዝ ግዚያሪ ባርክ ስድስተኛ በጎነት ኤክስ ሰባተኛ የዋህነት ራይት ስምንተኛ እምነት ልክ ነው አብራራዋለሁ እውነቱ ነው ስላሴ አንድም ሶስትም ናቸው ይላል አይደለም እሱ ይብራራል በኋላ ስምንተኛ እምነት ዘጠነኛ ራስን መግዛት ከኤክስም በላይ ነው እሺ አንቺ እህቴ አንቺ ነው ነጠላ የለበሽው መቼም ነጠላ ሳትለብሻት መቼም እያለ ክርስቲያን ነሽ አይደል አሁን ቅዱስ ጳውሎስ የመንፈስ ቅዱስ ፍሬዎች ብሎ ቅድም ራእይ የሰጠንበት ፍቅር የትኛው ፍቅር ነው የትኛው ፍቅር ነው ሁለቱንም ያጠቃልላል አንደኛ ሚስትን መውደድ ክርስቲያናዊ ግዴታ ነው አይደለም ባልን መውደድ ክርስቲያናዊ ግዴታ ነው አይደለም ክርስቶስ ቤተክርስቲያንን እንደወደደ እናንተም ባሮች ሚስቶቻችሁን ውደዱ ቤተክርስቲያን ለክርስቶስ እንደምትታዘዝ እናንተም ለክርስቶስ ለባሮቻችሁ ታዘዙ ይሄ ክርስቲያናዊ ግዴታ ነው አይደለም ክርስቲያናዊ ግዴታ ነው ሚስቱን መውደድም ክርስቲያናዊ ግዴታ ነው ሌላውንም መውደድ ክርስቲያናዊ ግዴታ ነው ትዳር ያለው ከሆነ ሁለቱም ግዴታዎችን መለከቱታል ካላገባ ደግሞ መልስ የማይሻው ፍቅር ይመለከታል አሁን የኛ ፍቅር እነቱን ለመናገር ከሁለቱም የተፈናቀለ አይደለም ከሁለቱም አልተፈናቀለ እንደው በእውነት እስኪ አንድ ሰው እምንወደው ሆነ ነገር ላይ ተንጠልጥለን እመልኩ ላይ እገንዘቡ ላይ እዝናው ላይ እዘመር ላይ እስልጣን ላይ ተንጠልጥለን ካልሆነ ባዶውን የወደድነው ሰው አለ የለም ስለዚህ እኔ ከዘጠኝ የመንፈስ ቅዱስ ፍሬዎች ፍቅር አንዱ ነው እስኪ ሰው እወዳለሁኝ ወይ ብላችሁ እስኪ ራሳችሁን ጠይቁ እኔ እውነቱን ለመናገር እግዚአብሔር በሚያውቀው እንደው በቅቼ ቅዱሳን ደረጃ ደርሻለሁ ብያለሁ መጸደቅ እኔ ግን ሰው እወዳለሁ ሰው በጣም ነው የሰው ፍቅር ያለው ሰዎች እወዳቸዋለሁ ምክንያቱም ሰው ከከፋ ሁሉም ነገር ይከፋ ሰው ከተበላሸ ሁሉም ነገር ይበላሸ አንተ እኔን የምትወደኝ እኔ አንተን የምወድህ አብረን የምንኖር ግዴታ ስላለብን መጠቂያዬም ጭምር ስለሆነ እና ስለዚህ የመንፈስ ቅዱስ ፍሬዎች አሉ ፍቅር ነው እና ሰውን አባቶች ቅዱሳን ሲበቁ አማኒ መናፍቅ አሃጥ ጻድቅ ዘመድ ባይብ ሳይሉ እኩል ይወዳሉ ለምሳሌ አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው አይደል አሁን ሰማያዊ ናቸው እኛ ነን ኢትዮጵያዊ ያሉት እናወራለን አቡነ ተክለ ሃይማኖት አንድ ፈረንሳይ ዜጋና አንድ ኢትዮጵያዊ ቢያገኙ መንገድ ላይ ሁለቱ ፈረንጁና ሀበሻው ኢትዮጵያዊ ለሳቸው ለውጣለ አለ የለው ከዚህ ነፃ ወጥቷል አልፎታል እግዚአብሔር እመምሰል ደረጃ ሲደርሱ ቅዱሳን ከከለር ነፃ ይወጣሉ ከዘር ነፃ ይወጣሉ ከፖለቲካ አስተሳሰብ ነፃ ይወጣሉ በገንዘብ ከመለከት ነፃ ይወጣሉ እኛ ገና እኮ እንኳን ፈረንጁን ታውት እንዴ ገና አንተ ሀጎስና ጎንጥ እኮ መገበታ ይችላል እኮ የሚገርማችሁ እሱ ያለው እኮ ነው እርስ በርስ እንኳን ታዲያኛ ቤት በምን መለከት ፍቅር አለን ብለን ምን ነው በምን መመዘኛ እስኪ ወንድምን አንተ እንደው አንድ ሰው አሁን እዚህ አንድ ትግርኛ ተናጋሪ አንድ ኦሮምኛ ተናጋሪ አንድ አማርኛ አንድ ጉራጌኛ አንድ ሰሜን ተናጋሪ ብንደረት ከራራቸው ይለያየ ቀራራቸው ይለያየ አይለያየ ቅዱሳን ሲበቁ ግን ቻይናዊ ነው አሜሪካዊ ነው ኢትዮጵያዊ ነው ሱዳናዊ ነው ሰው ነው ብቻ የሚለውን ነው የሚያወጡ እነሱ አድገው ማንን መምሰል ደረጃ ስለደረሱ እግዚአብሔርን መምሰል ደረጃ ስለደረሱ ስለዚህ የፍቅር እንዲኖር መታገል አለብን መፋቀር አለብን ሚስትህን የመውደድ ግዴታ አለብን ባልሽን የመውደድ ግዴታ አለብን ስለዚህ ፍቅር ይባለው ሁለተኛው ደግሞ ደስታ የሚባለው እኛ ስለ ደስታ ብዙ ፈላስፎች ጽፈዋል ብዙ የስነ ልቦና ጽፈዋል ብዙ በሬዲዮ በቴሌቪዥን እኔም የተሳተፍኩ ብዙ ፕሮግራም አይቻለሁ ደስታን ለማብራራት ያልተደረገ ጥረት ያልተጻፈ መጽሐፍ የለም አልኳችሁ ሸልፉ ሁሉ ያጣበበው ብዙ ሳይኮሎጂስቶች 1,200,700 ገጽ መጻፍ ደርድረው አራቀው አንዳንዱ እንኳን ልትኖሩ ልትረዱት እንኳን የሚያስችል ጽሑፍ ጽፏል ስለ ደስታ በመጽሐፍ ቅዱስ ግን ደስታ ማብራሪያ ያስፈልገው ትንታኔ ያስፈልገው
ሊቀ ያስፈልገው ፕሮፌሰር ያስፈልገው ጻድቅ ያስፈልገው ደስታ እግዚአብሔርን ማግኘት አንቀበቅ እግዚአብሔርን ለማግኘት ፈላስፋም ሆነ አይጠይቅ ጠቅላይ ሚኒስትርም ሆነ አይጠይቅ መጋቢ ሐዲስም ሆነ አይጠይቅ ሳይንቲስትም ሆነ አይጠይቅ ሀብታም ሆነ አይጠይቅ ሰው መሆን ብቻ ኑ ወደ እግዚአብሔር ቤት እንድርባመን ጊዜ ደስ አለኝ ኑ በእግዚአብሔር ደስ ይበለኝ እግዚአብሔር ነው የሚፈልግልኝ ደስ ይበለው ይሄ እነተኛ ደስታ የከየብርጭቆ ከየድራፍ ብርጭቆ የሚመነጨው ደስታ የፎርጅ ድብር አሁን በብርስም የሚሰራ ፎርጅ ድብር ተሰራ ሲባል ሰማችሁ የደስታ ፎርጅ ደግሞ ከዚህ ከብር ለሚፈልገው አለ ከጠርሙስ የሚፈልግ የጅራት ነው ደስታ ሰው ይሁን ሳልጃቹ ይባላል እየሰከረ አስቸጋራቸውና መከረው አስተምረው አስተምረው ታው መጠጡ ነው ዋላ እንድቀልን ሰቆ እንደው ሰማይና ምድር የረገጠ ንግዱ ተበላሽቶ መጣው እና አባቱ አገኙት መገዳ የነስ ልጅ ምን ነው መከረ ደክሬ እንደገና ወደ መጠጥም አባቴ ይቅር ይበሉኝ መስራቤት አለቀይ አናደደኝ አበሳጨኝ ብስጭቱን ለመርሳት በቀል ያገኘሁት እርሶን ሳይሆን ጠርሙሱን ነው ስለዚህ ጣጣውኝና ሰከርኩኛ መከረ አስተማሩ እርግፍ አርጎት በሌላ ቀን ደግሞ እዱ ሰማይና ምድር የረገጠ ተወላጅ ደግ ምን ሆነ ነው ሲሉ ከዛ ካለቃ ጋር ታርቄ ነው አሁን መጀመሪያ ምን ሆነ ነው ታጣቁ ብስጭቱን ለመርሳት አሁን ደግሞ ታርቆ ምኑን ለመግለጥ ነው ደስታው ዓለም ደስታውን ሀገሩን የሚገልጥበት የተበላሽ እኛ ግን እነተኛ ደስታ ከየት ይመነጫል ከእግዚአብሔር እመቤታችን የጸለየች ጸሎት ምንድነው ታብዮ ነፍሴ ሰውነት እግዚአብሔርን ታከው መንፈስን በአምላክና በመድኃኒቴ ሐሴት ታደርጋለች እመቤታችን ይህ ነው የሚባል በስሟ የተመዘገበ ገንዘብ የላት ግን ደስተኛ ናት የመንፈስ ደስታ ይባላል ብዙ ሰዎች ለስላሳ አንሶላ ምቹ ፍራሽ ሙቅ ብርድ ልብስ ደዳላ አልጋ ንጹህ ምኝታ ቤት አዘጋጅተው መጋረጃ መጥተው መብራት አብርተው ሽቶ ረጭተው እንቅልፍ ይወስደናል ብለው ይተኛሉ ግን ለስላሳ አንሶላ የእንቅልፍ ዋስትና አይደለም ምቹ ፍራሽ የእንቅልፍ ዋስትና አይደለም በአብዛኛው አሁን በተጠናው ጥናት አብዛኛው ቁጭ ብሎ የሚያድሩት ረሃብተኞች ሰው ጥጋበኞች ናቸው የሚገርማችሁ አሁን እዛ አስፋልት ላይ በረንዳ ዳሮች አላያችሁ እስኪ ማታ ተጠምቷል ያጠምሶች ቆና ማታ አራት ሰዓት እነሱ ጋር ብትሄዱ እያመቀ ለጥማር ኮዛለ ኳኳ ብላችሁ ደግሞ ሚሊዮነሮች አስተንኳኩ ይገለበጣል ገለበጣል ጣራ ይመለከታል ምግቡ ሰልችቶታል መጠጡ ሰልችቶታል ቁሳቁስ ሰልችቶ እኛ እኮ ገና ስትያሰለች ቁሳቁስ አለ እግዚአብሔር ይመስገን አሁን አብዛኛው እኔው መኪና የለኝም እንደና መኪና ስገዛ ምደሰተው ደስታውን አስቀምጫው ለገር መኪና የለላችሁ እንኳን ደስ ያላችሁ ገና ደስ መኪና የገዙኩ ደስታቸው ላይ ነው መኪናውን ያቆሙት ይገርማችሁ ቤት የለላችሁ እንኳን ደስ ያላችሁ ነገ ቤት ስትሰሩ ምትደሰቱ ደስታ እኔ አሁን ገና ብዙ ያላገኘሁት ነገር አለ እኔ ጎደለብኛል እግዚአብሔር እየቆነጠረ እኔን ለማስደሰት አስቀምጦታል ብዬ ነው ማሰብ አሁን እኮ እነዚህ እነ ቢልጌት እና የኛ ማገርኛ ትልቁ ሰው ያሁን ጫገር ያሉት አሁን እሳቸው ደስታ አልቆ ተሟጦባቸው ቢቸግራቸው አርቲስት ያሳክማሉ አሁን እስቲ መሰላችሁ በመጠጡ በወርቁ በመኪና ያለው ደስታ አለቀበት እስቲ በዚህ ባገኝ ብለው እየለቃቀሙ ነው ደስታ ያያችሁ እና ደስታ አላችሁ የላችሁ አሁን ባልኩት ደስታ አላችሁ የላችሁ በማን ነው እንደደሰተው ደስታችን ማን ነው እርካታችን ማን ነው እፎይታችን ማን ነው እግዚአብሔር ነው ባልታችሁ በመልካችሁ አትለቁ መልክ ዋስትና አይደለም ምናልባት ቆንጆ ነው ብላችሁ አስተውሉ እምንገር ላይ የሆነ ነገር ጠብ ቢልባችሁ ጠባሳው ነው ትደባላችሁ ጧት ምን የመሰለ መኪና ይዘው ወጥተውኮ ማታ በውቸር የደብሶች እኮ እናውቃለን ምን ማረጋገጫ ያለው ነገር አለ አይኔ አምራሩ ለመመጻደቅኮ አምፖል እንኳን ይቀላልኮ አምፖል እንኳን ንቀላው ነው ወስደዋለች ምን ቸገረው እግዚአብሔር ስለዚህ ነገር በሚነቀል አምፖል ምን አሰቃያችሁና ጥርስ ያምራራስ ትመጻደቁ አንድ ሰፈራም ቢያረጁስ ምን ዋስትናላችሁ ነገ ጥርስ አላለ ለሞርኩ ብዙ አይፈጅም ስለዚህ የደስታ ምንጭ የሚሆኑ ማን ነው እግዚአብሔር ስለዚህ የመንፈስ ቅዱስ ፍሬ አንዱ ምንድነው ደስታ ሁለተኛ ሶስተኛ ሰላም ሰላም ማለት አሁን የፖለቲከኞቹ የሚያወሩልን የተባበሩት መንግስታት የሰላም አስከባሪ ጦር ወደ ሶማሌ ዘመተ ወደ ኡጋንዳ ዘመተ ምን ታጥቆ ቦምብ ታጥቆ ሚሳኤል ታጥቆ ጠመንጃ ሰው የኛ ጌታ መስቀል ላይ ሰላምን የሰበከው ተቸንክሮ ቦምብ ታጥቋል ጠመንጃ ታጥቋል ይሄ ሞልቶ ፕሮፓጋንዳ ይባላል እኔ ሰላም እየሰጣቸው አለ ጌታ ረዘምን
ማርያም ማርያም ወንስ እኔ ሰላምን እሰጣችኋለሁ አለ። እኔ እሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው ሰላም ከራሱ ተነስቶ የሚተረጉም እንደውም ይባላል። ሰውየው ሌብነት ይባላል እና ሌብነት ሄድና በሩን ይሰብርና ሰዎቹን ደብድቦ ራሳቸውን ሲስቱ ገንዘባቸውን ዘርፎ ቤት ይመጣል። ምስቱ ተጠብቃለች። እንዴት ነው መጣህ አላችሁ አሉ። ምስቱ አረ በሰላም መጣሁኝ ሰምታችሁኛል። በሰላም ነው የመጣሁት። በሰላም ነው የመጣ የሰው የሰው በር ሰብሮ ሰው ከጥቁጭ አድርጎ የሰው ገንዘብ ሰርቆ ዓለም ሰላም የሚለው ይሄን ነው አያችሁ። እግዚአብሔር ግን ሰላም የሚለው ያንተ ምንም ሰላም ሲረጋገጥ የጋራ ሰላም። አሁንኛ አገራችን ስለ ሰላም የሚሰጠው ማብራሪያ ደግሞ እዚህ አይዋጥም። የሚገርማችሁ ብዙ ጊዜ ፖለቲከኞች የሚለቁ ሰላም ከነሱ አካባቢ ከነሱ ተነስተው ሰላም ነው እዛ ግን የሚሰቃይ ሰው በየአቅጣጫው። እነዛ ሰዎች ደግሞ እንባቸው ወደ ሰማይ ይጮሃል። የእግዚአብሔር መንግስት ይነቀነቃል ሰማዩ። ስለዚህ ሰላም ማለት መብላት አይደለም መጠጣት አይደለም። ቅዱስ ዳዊት በመዝሙር 3 ላይ ይላል በሰላም እስቲ በሉ ቦቱ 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 በሰላም ቦቱ እሰክን ወእነውም። ምን ማለት ነው በሰላም? በሱ ማለት በእግዚአብሔር ማለት በእግዚአብሔር ሰላም ከሱ በሚገኘው ሰላም እሰክን ወእነውም ማለት ሁለት ግሶች በግስ ቋንቋ ሁለት ተመሳሳይ አንቀጾች አንድ ላይ ሲገኙ ምን ይባላል? ፍጹም ተብሎ ይተረጎማል። ፍጹሜ ለጥል የተኛ ነው ማለት ነው። ነብዩ ኢሳያስ ደግሞ በመራፍ 57 ቁጥር 21 ላይ ሲናገር ምን ይላል? ለክፉዎች ሰላም የላቸውም። ምናልባት ውድ መኪና ይዘው ውድ ሞባይል ይዘው ወርቅ በወርቅ ሆነው ሽቶ ተቀብተው እየነጠው የሚሄዱ ሰዎች ሰላም አላቸው መስዋዕቱ ከሆነ ስላልነገሯችሁም አልነገሯችሁም እንጂ ከፍተኛ ጦርነት ላይ ነው። ጥይት ስላልተተኮሰ ደም ስላልፈሰሰ እና ሰላም መስዋዕቱ አላለ አይደለም። ብዙ ሰው ፊቱ ወደ ውስጥ የሚያነባ ሰው ሞልቷል። ወደ ውስጥ የሚያለቅስ ሰው ሞልቷል። ለዚህ ነው ክርስቶስ ኃጢያተኞችን ኃጢያታቸውን ይቅር ካለው ያቺ ሽቶ የነበረ ሴትዮ ኃጢያት ሰርታ የመጣችው ሴትዮ ኃጢያቷን ይቅር ካለ በኋላ ምንድነው ያላት? ልጄ በሰላም ሂጂ። እጭቆ ከጦርነት ከምሮ ነበርኩ የመጣችው ግን ጦርነት ውስጥ ነበረች። አያችሁ ህሊና ሰላም ካላገኘ አይምሮ ሰላም ካላገኘ ቦምብ አለመፈንዳት ጠመንጃ አለመተኮስ እሱ የሰላም ማረጋገጫ አይደለም። መብላት መጠጣት የሰላም ማረጋገጫ አይደለም። ስለዚህ ቅዱስ ጳውሎስ ያንዱ ነተኛ ክርስቲያን መገለጫው ምንድነው አለ? ሶስተኛ ሰላም ትግስ። ትግስ የሚባል ሰው አለ? ሶስት የትግስ የለም ሞልቷል። ትግስ በነገራችን ላይ እኛ የመንፈስ ቅዱስ ፍሬዎች ብለን ቅድም ለነጥብ ያስቀመጥናቸው እኮ እኛ ጋር የሰው ስናቸው አይደል? እና ፍቅር የሚባል ሰው የለም? ሶስት ደስታ የሚባል ሰው የለም? ሰላም ሰላማዊ ሰላሙን ሰላም የሉ? እና ትግስቱ እና ትግስት እና ቸርነት እና በጎነት በጎነት እኮ የለም። እዙስ ነፍሰ ጡር ካላችሁ አውቁት በጣም ጥሩ ስሙ። ያረገዘ የጸነሳች እናቶች ካላችሁ ወንድ ከሆነ በጎ ለሴት ይሆናል አ በጎን የእኛስ ማቆላመስ ስለሚወድ ደግሞ ነገር ያበላሽባቸዋል። በጉ ብሎ ግን ጥሩ ስም ነበር። እና ትግስት ማለት ምን ማለት ነው? ትግስት ማለት መታገስ ማለት በጾም ጊዜ ረሃብን መታገስ፣ ጥምን መታገስ፣ ስጋዊ ፍላጎት ሲቀሰቀስ ዝሙትን መታገስ። እዮብ ትግስተኛ የተባለው በምንድን ነው ሲባል በአንድ ቀን ሀብቱ ንብረቱ ወደመ፣ በአንድ ቀን 10 ልጆቹ አለቁበት፣ በአንድ ቀን ከራጸው እስከ ግርጥፉ በደዌ ተመቶ እጅግሩ ተቆራረጠ፣ በአንድ ቀን ሚስቱ ከዳችው፣ በአንድ ቀን ጓደኞቹ መጥተው በቁስሉ ላይ ቁስል ጨመሩበት። ግን የሆነ ሲሆን እዮብ እንዴት ዋልክ ብትሉት መልሱ ምንድን ነው? እግዚአብሔር ይመስገን። ትዕግስት ማለት ይሄ ነው። እኛ እኮ እንኳን 10 ልጅ ተወስዶበት እኮ የሚገርማችሁ ነገር ቤተ ክርስቲያን መጥቶ ሞባይል ሲሰረቁ ልክ ጆሮአችሁ ተገልጦ ሄደን ይመስላል። እግዚአብሔር ተጣቶኛ ፈተናው ብዙ ነው ማለት ሞባይል ተሰረ ማለት ይሄ ፈተና ነው እንዴት አይደል? እግዚአብሔር ጆሮን ፈጠረ ሞባይል ጠብ እንዴ? እግዚአብሔር ቤተ ክርስቲያን መጥቶ ጫማ ሲሰረቁ ውይ ፈተናው በዛብኝ ምን ነው ጫማ ተሰረቀብኝ? አረ ቅዱሳናችሁን ተቆርጧል ሱቁ ነገር የለውም አንተቱ ሀብልም ሌባ ቤተ ክርስቲያን ሲሄድ ሀብልን መነጠቁኝ አንገታቸውን የሰጡ ስላሉ ስላልነገርን ነው እኛ በሀብል የተመጻደቀዋል። እንዳንሰማ እኮ ሀብል አይደለም አንገት እኮ ነው የሰጡ አይደለ? ስለዚህ ትዕግስት ማለት
ካለ በህይወታችሁ ባልና ሚስት ፒግስ መቻል መታገስ ክርስቶስ አርብ ሊሰቀል ሐሙስ ማታ የማን ንግር አጠበ ያዋሪያትና ሐዋሪያት አረ ከነዛ መካከለ አንድ መጥፎ ሰው ይያላል የማን ንግር ይሁዳ እኮ ነገድ ያሰቀለው ሊያስገድለው ሊያስቸነክረው ቃል ተቀብሎ ወጥቶ በርበር እኔ ቁጭም የለሁት በጭንቅላት እየሰስለው እንደታቀለች እግር ያጠበ ክርስቶስ እንዲ በርበሩ ነይ መስለኛል እንዴት አርግሎ ታያለ ይዴባ ሆነ ይታየኛል በቃ አሁን ግን የክርስቶስ ንግር ያጠበ አያችሁ ክርስቶስ የማን ንግር ያጠበ የይሁዳ ንግር ያጠበ ትግስቱ ተመልከቱ እስቲ መረጃ እኮ ስለነቀረ ያውቃል በእውነት ስለሚስቶቻችሁ ስለሚስቶቻችሁ ሐሜት ሰምታችሁ መታገስ ይችላችሁ ሳታጣሩ ሚስቶቻችሁ ጋር የተቆራረጣችሁ ሳታጣሩ ከባሎቻችሁ ጋር የተቆራረጣችሁ ሳታጣሩ ክርስቶስ እኮ ሳያጣራኩ አይደለም አጣርቶ አይደለም አውቆ እንደሚያሰቅለው አውቆ ግን ተንበርክኮ ግን ያጠበው እስኪ ገና በስሚስ ምወሬ ተደራክ ነው የምትናችሁ ሰዎች እናችሁ ጓደኛችሁ ያቆራረጣችሁ ሰዎች እናችሁ እኛ ትግስት አለን የለንም ሁነቱን ለመናገር ስለዚህ ስድስት ትግስት ይኖራችሁ ቸርነት ማለት ሳይጠብቁ ማድረግ ቸርነት ማለት ሂሩት ይባላል በግዙ ሂሩት ወደ አማርኛ ሲመለስ ቸርነት ማለት ነው እግዚአብሔር ሄር ይባላል ሄር እግዚአብሔር ለለይት እገስው እግዚአብሔር በትግስት ለሚጠብቁት ቸር ነው ቸርነት ማለት መልስ ሳይጠብቁ መስጠት ማለት ነው እግዚአብሔር ዝናብ ሰጠ ፀሐይ ሰጠ ኦክሲጅንን ከነሳው ውሃን ከነማጣሪያ ኩላሊቱ ገጠመ እግዚአብሔር በቸርነቱ ስጋውን ሰጠ በቸርነቱ ደሙን ሰጠ በቸርነቱ ተሰቀለ ይሁን የቸርነቱ ውጤት ዘልማዱ ሂሩት ይባላል እግዚአብሔር ቸርነት ልማዱ ይሆን እኛም በአቅማችን ቸርነት እናድርግ ከዛ የዋህነት ይሄ የቅንነት ጅል በነገራችን ላይ የዋህነትና ጅልነት ይለያያል አንዳንድ ይምታታበታል የዋህነት ማለት ማድረግ እየቻሉ አለማድረግ ማለት ነው ለምሳሌ በጥፊ ስመታ ብትታገሰኝ ጅል ሰው ያይሮ በሽተኛ ከሆነ እሱ ጅልነት ነው የሚባለው አባቅማ መልስ መስጠት አልቻልክም ፈርተህ ከሆነ ሌላ ጉዳይ ነው መልሰህ መምታት እየቻልክ ከተውከኝ ይሄ ምን ይባላል የዋህነት ይባላል ጢም በቀል አለመያዝ ይባላል ሐዋርያት እስማ አፍቀሩ የዋህተ የዋህነትን ወዶ ማለት ይህን የሚታየውን አለ ገና ባላገኙት አለ ቀይሮ መሄድ አሁን ሰው ሞኝ ነው የሚላቸው አርሴማ ቤተ መንግስት ተገቢያለች በወርቅ በተንቆጠቆጠ ቤተ መንግስት ተንደላቀሽ የላመ የጣመ ቀምሰሽ የሞቀ የደመቀ ለብሰሽ ንጉሱን አግኝተሽ ትኖሪያለሽ ተባለች አይደለ አልፈልግም ማለች የእኛ ሰውን አርሴማን ቢያገኛት መንገድ ላይ ይቺ ጅል ሞኝ እንዴት አመለጣት አይ አልገባትማ አሁን እዚህ ያላችሁ በእውነት እንደው ትዝብት እግዚአብሔር ይሰውረን እንጂ አንዴ ወጣላት ሀብታም ሙስሊም ደውሎ እወድሻለሁ ምንድን ነው እግዚአብሔር መንገዱ ብዙ ነው ለበጎ ነው ቸርነቱ ብዙ ነው ሊረዳ ይፈልጎ ነው እግዚአብሔር እና ትርጉም እንሰጣለን ትርጉም ከማይመስላችሁ አትጋቡ ተናግሯል እኮ ስማ እኮ ጉንጭ አለ ግን እኛ ግልጽ ስለሆን ትርጉም እንሰጣለን በቸርነቱ ነው ጓደኛ ምን ይላል አብሮ መብራት ስለሚፈልግ እግዚአብሔር ነው ጉብኝሽ በቃ ምን ቸገር ከየት የትን ፍጩ ሮቄቱን አንጭ ብቻ ገንዘቡን አግኙ እንጂ አርሴማ ግን አላለችም የለም ጌታዬ እኔ የሰማያዊ ሙሽራ የክርስቶስ ሙሽሪት ነኝ በአንተ ተራ ወርቅና እን በአንተ ተራ ምግብ ሰውነቴን አላረክስም አለችና ለሀብል እሱ የተመኘውን አንገት ለሰይፍ አደረገችው አርሴማ ዛሬ የት ነው ያለችው ገነት ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር እየዘመረች ከዛ ንጉስ ጋር ተኝታ ቢሆን ታሪኳ አልጋው ጋር አብሮ ይበሰብስ ላይ ይቀበር ነበር ትዝታውና ተቀር ነበር እንኳንኛ ዘመሮቿ የሚረሷት ነበር አርሴማ ከሞተች ከተሰዋች ከአረፈች 1600 እና 700 ዓመቷ ግን ዛሬም እንዳዲስ እንደውዝ ውስጥ አርሴማ የምትባሉ ሴቶች ካላችሁ እኮ በህይወት ካላችሁ ከእናንተ የ1500 ዓመቷ አርሴማ እኮ ትኩስ ናት ገና እና ይበቃል የሰማነው በልቦናችን ያሳደረገ እምነት እንዴ እምነት ቅዱስ ጳውሎስ እምነት ያለው እዚህ ላይ እግዚአብሔርን ማመን ማለት አይደለም በደንብ ተረዱ ሊተሰ ተለው እግዚአብሔር የይሰኒ ወተውክልት የኒ ላይለ እግዚአብሔር ለኔስ ወደ እግዚአብሔር መቅረብ ይሻለኛል አማርኛው እንደዛው ነው ተረዱ መጽሐፍ ቅዱስ ግን እኔስ እግዚአብሔርን መከተል ይሻለኝ ወተውክልት የኒ ላይለ እግዚአብሔር እምነቴ እግዚአብሔር ላይ ነው ቅዱስ እምነት ማለት ስላሴ ስንት ናቸው
ስንት ናቸው? ሰማይና ምድር ማን ፈጠረ? እናንተን ማን ፈጠረ? ቀንና ሌሊቱን በዳና ከረምቱን ማን አፈራረቀ? አሁን ቅዱስ ጳውሎስ ዘጠኝ ፍሬዎች አለው እምነት ያለው ይሄን ነው። እምነት የሚለው በግዙ ቋንቋ ትውክልት ተብሎ ይጠቀስ። ትውክልት ትውክልት ማለት ምን ማለት ነው? በአንድ ሰው ላይ እምነት መጣል ማለት ነው። ለምሳሌ የተወካዮች ምክር ቤት ሲባል ሰምታችሁ ምንድነው? ህዝቡ ወክሎ የላካቸው እዛም አንዳንድ ጊዜ ስብሰባው እየበዛባቸው ጫና እየበዛው በጣም ለሀገርም ለህዝቡ ስለሚቆረቆር ጭንቀት ላይ ስለሆነ አንዳንድ ጊዜ አይናሞቹ ሲያወሩ ይተኛሉ የሚል ሀሜት አለ። እንግዲህ 100 ሚሊዮን ህዝብ ተሸክሞ እንዴት ነው የማይተኙት? በጣም ከባድ ነው። እና ለዛ ነው እንደውም አንድ ኮሜዲያን በቀደም እየሰራ ነበር መዶሻዋ እንዴ ሳይታችሁ አይደል? እሱ የተኙትን ለመቀስቀስ ነው ወይ ብሎ ሲተች ነበር። መቼም ጥሩ ነው አንዳንድ ጊዜ ነፃ ሆኖ መጫወት ነው። እኛ ትችት ሌላ ፖለቲካ ገብተን እየዛከርን ነው። ምንድነው ግን እሱ ምክር ቤቱ የተወካዮች ውልና ማስረጃ ስትሄዱ ለአንድ ሰው ስንት አይነት ውክልና ነው የምትሰጡት? ሁለት አይነት ውክልና። አንደኛው ግማሽ፣ ሁለተኛው ደግሞ ሙሉ። ለምሳሌ ቤቴን ሽጠው ለውጠው ብላችሁ ከሰጣችሁት ይሄ ሰውዬ ግማሹ ሙሉ ነው። ሙሉ ነው። ቤቴን መሸጥ መለወጥ አትችልም። አሳድስልኝ ከሆነስ ግማሽ። ስለዚህ ለዚህ ሰውዬ ሰጠነው ውክልና ምን አይነት ነው? ለአንዱ ሙሉ። ሙሉ ውክልና ለመስጠት መጀመሪያ ማንን ማመን ያስፈልጋል? ሰውየውን ማመን ያስፈልጋል። አሁን ቅዱስ ጳውሎስ እምነት ያለው እንደ አይነቱ እምነት ነው። እኛ ውክልናችን ማን ላይ ነው? እግዚአብሔር። ተወከል በእግዚአብሔር ወግበር ሰናይ። በእግዚአብሔር እመን የሚለው ብዙ ተወከል ነው መወከል ነው። አሁን ለእግዚአብሔር እኛ ሙሉ ውክልና የሰጠነው ግማሽ ነው። እንደው ከልባችን ነገር ውስጥ ሙሉ ነው የሚመስለው፣ ለማያውቀው ሰው ሙሉ ነው የሚመስለው፣ ግን ውሸት ነው፣ ግማሽ ነው። እንዳንዳንዱ እኮ ጧት ቤተክርስቲያን ከሳሙ እኮ ማታ ደግሞ ተደብቆ ጠንቋይ ቤት የሚያደርጋል። ስለዚህ የሰውዬ ከሰዓት በፊት ያለውን ውክልና ለማን ሰጥቷል? ለእግዚአብሔር። ከሰዓት በኋላ ያለውን ሙሉ ውክልና ሰጥቷል? አልሰጠም። ለዚህ ነው እንደተቀዠቀዠ እረፍት እንዳጣ እያስቀደሰ፣ ካላስቀደሰ ሰው እኩል እረፍት ያጣው ግማሽ ውክልና ለእግዚአብሔር ስለሰጠ። እምነት ማለት እዚህኛው ቅዱስ ጳውሎስ የጠቀሰው እምነት፣ እምነት ማለት እግዚአብሔር ያደርጋል ብሎ ማመን። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ምን የሚል ጥቅስ አለ? ለሚያምን ሁሉ ይቻላል የሚባለው ይሄ ነው። ለሚያምን ለምሳሌ ክርስቶስ አይን ያበራው በምንድን ነው? በጭቃ አይታችኋል አይደል? እንትን ብሎ ጭቃ ቆቶ በመራቆ አይኑ ምን አደረገው ይላል። አይኑ ጭቃ ቀባው። ለመሆኑ አንድ አይን ስፔሻሊስት ጋር ሄዳችሁ በጭቃ አይን ይበራል ብላችሁ ብትነግሩት ምንድን ነው የሚለው? አይናችሁ ሳይሆን ጭንቅላታችሁ ጋር ችግር አለ። ጤነኛ ሰው ይሄን ሊናገር አይችልም። ምክንያቱም በጭቃ አይን ይበራል ተብሎ ቅዱስ ያሬድም ተናገረ። ጽቡር የአውር ሀያው አይነ። እኛ ጭቃ የበራውን አይን ሲያጠፋ ነው የምናውቀው። የእኛ ጌታ ግን አይን ማጥፊያውን አይን ማብሪያ ያደረገው ይላል። ጭቃ አይን እንደሚያበራ ለማወቅ ግን ምን ያስፈልጋል? እምነት ያስፈልጋል። እምነት ያስፈልጋል። ስለዚህ እምነት በጣም ወሳኝ ነው። በትዳራችሁ እመኑ፣ በኑሯችሁ እመኑ። ትዳሬን የሚመራው እግዚአብሔር ነው ብላችሁ እመኑ። ግማሽ ውክልና አትስጡ። ብዙዎቻችን በትዳራችን ውስጥ ማንተማመነው ለምንድን ነው? እግዚአብሔር ላይ እምነት የለንም። አብርሃምና ሳራ አማኞች ነበሩ። በዘጠና ዓመት ልጅ ማስገኘት እኮ የእምነት ውጤት እኮ ነው። ሳይንስ እኮ ከአርባ አምስት ዓመት በኋላ ይሄ የወር አበባ ይቀራል፣ የወር አበባ ከቀረ ደግሞ መውለድ አይቻልም ብሎ ደንግጓል። ሳራ ግን እኮ የወለደች በሁለት አርባ አምስት ቆር የሚገርማችሁ ነው፣ በዘጠና ዓመቷ ነው። ይሄ ግን ምን ይጠይቃል? ይሄ የዶክተር ማረጋገጫ ለምንፈልግ? የእግዚአብሔር ማረጋገጫ እምነት ይጠይቃል ማለት ነው። የመጨረሻው ራስን መግዛት። እንግዲህ ራስን መግዛት ሆኖት እንደው ቅድም ክንፈ ሚካኤል እንዳለው በከባዱ ኤክስ ራሳችን መግዛት። ክንፈ ሚካኤል እኛም ኤክስ ነን፣ አይዙ ብቸኛ አይደለም፣ ሁሉም ኤክስ ነው። ራስን መግዛት በጣም ከባድ ነው። ራሳችን መግዛት ተስኖ እንደው መላከ ብርሃና ነው አድማስ ጀንበር የሚባሉ ሰው እየተቀኙት ቀን የሚላ መሰላችሁ። ራስን አገርን ከመግዛት ማንን መግዛት ይበልጣል? ራስን መግዛት። አንድ ባህታዊ ሲጸልይ ምን አለ ይባላል? ጌታዬ እባክህ በራሴ ላይ አንግሰኝ፣ በራሴ ላይ ሹመኛል። እኛ ብዙዎቻችን የምርጫ ውድድር ሲመጣ ለምርጫ የሚቀርቡ ሰው ማንን ለመግዛት ነው? ሌላውን ራስን ለመግዛት ምርጫ ቢካሄድላል ወይ ደግሞ አንዳንድ ጊዜ ራስን ለመቆጣጠር። ስለዚህ አንደኛ ፍቅር፣ ሁለተኛ ደስታ፣
ሶስተኛ ሰላም አራተኛ ትግስት አምስተኛ ቸርነት ስድስተኛ በጎነት ሰባተኛ የዋህነት የዋህ ስምንተኛ እምነት ዘጠነኛ በጎነት እነዚህ ዘጠኙ ያሏችሁ እንኳን ኖራችሁ የሌላችሁ እንኳን ያመራችሁ ከዛሬ ጀምሮ ኖራችሁ ተስፋቱ አሁን ጀምሮ እነዚህ ማግኘት ይቻላል መሽቶባል አይባል አልፎባል አይባል የዓለማውያን የፖለቲካ የነጋዴ ጠባይ ነው በክርስትና ያለፈበት የለም በባነናችሁ ሰዓት መለወጥ ትችላላችሁ መቀየር ትችላላችሁ ንስሐ መግባት እንችላለን መቀየር እንችላለን ፍቅር የሌላችሁ ዛሬ ጀምሩ ደስታ የሌላችሁ ዛሬ ጀምሩ መደሰት ጀምሩ ሰላም የሌላችሁ ዛሬ ጀምሩ ሰላማችሁ ክርስቶስ ላይ አድርጉ ትግስት የሌላችሁ ከዛሬ ጀምሩ ተለማመዱ ቸርነት የሌላችሁ ከዛሬ ጀምሩ በጎ ለማድረግ ሞክሩ በጎነት የሌላችሁ በጎ ሆነና እንዲኖራችሁ ተለማመዱ የዋህነት የሌላችሁ ከዛሬ ጀምሮ የዋህ ለመሆን ሞክሩ እምነት የሌላችሁ ከዛሬ ጀምሮ እምነት እንዲኖራችሁ ተጣጣሩ ራስን መግዛት የተሳናችሁ ከዛሬ ጀምሮ ራሳችሁን ለመግዛት ልምምድ አድርጉ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን